ማብሰል ያለ ንጽህና እንደማይሆን ሁሉ ከበሉ ከጠጡ በኋላ ደግሞ እቃ ጠቦም ያላጃክስ አይታሰብ። አዲሱ አጃክስ ፈሳሽ ሳሙና በውስጡ ከፍተኛ የማጽዳት ኃይል እንዲኖረው ታስቦ የተቀመረ ስለሆነ ማንኛውም አይነት የማብሰያና የመመገቢያ እቃዎችን በጥቂት ጠብታ ያለ ድካም ሙልጭ አርጎ አንጸባራቂነትን ያጎናጽፋል። የእጆ ሙበት ባለበት ታዲያ ስራ ቀለለ ማለት አይደለም? በሉ እናንተ ሞክሩትና እፎይ በሉ። አጃክስ በአንድ ጠብታ ሙልጭ